በአደዋ መንፈስ ተነስ መድረሻ ያሳጡህን ለመገርሰስ የዛሬ ወቅታዊ ጉዳያችን ነው እንኳን ለ127ተኛው የአድዋ ድል በዓል አደረሳችሁ እያል መልካም ምኞታችን እንገልጻለን ድል ከኢትዮጵያ አልፎ የመላው ጥቁር ህዝቦች ድል ሲሆን በተለያዩ ሀገራት የአደዋን ድል የሚያስቡ ዝግጅቶች ጭምር እየቀረቡ ቢሆንም በኢትዮጵያ ግን ባለፉት ጥቂት ዓመታት አድዋን ለተራ ፖለቲካ ፍላጎታቸው መጠቀሚያ ለማድረግ እየተንቀሳቀሰ የሚገኙት የኦሮሞ አገዛዝ ዛሬም አድዋን ባህልን ለማክበር የአድዋ ድል ራስ የሆኑትን ዳግማ ያጼ ምሊሊክን ለማጥላላት የሚያደርጉት እንቅስቃሴ ጎን ለጎን አዲስ አበባ ውስጥ የዳግማ ያጼ ምሊሊክን ምስል ያለበትና የተጌጣይቱ ምስልን የያዙ ካናቴራዎችን ለብሳችኋል አሰራጭታችኋል በሚል ሱቆችን ከመዝጋት አልፈው ወጣቶችን ጭምር እስከ ማሰር የደረሱበት የአድዋ ድል ያልገባቸው ነውረኞችና ዘረኞች በተረኝነት ስሜት እያደረጉት ያለው እርምጃ በቃህል ይባል እንደሚገባውና አድዋን የሚመጥን የአድዋ ነፃነትን የሚያከብር ህዝብ ነጻነቱ በዚህ ደረጃ በአገር ውስጥ ፋሽስቶችና ጥቁር ጣሊያኖች ሲዋረድ ቆሞ እስከ ያል የሚለውን ጉዳይ አንስቶ ራሱ ጥያቄውን መመለስ አለበት አጤ የአድዋ ድል ራስ በማለት የአማራ ክልል መገናኛ ብዙሀን የአድዋ ድልን አስመልክቶ እንኳን አደረሳችሁ ካለበት ጀምሮ የተለያ ዩ ወገኖች አገዛዙ አገዛዙ አደባባልን ለማጥላላት እያደረጋቸው ያሉ እንቅስቃሴዎችን ወደ ጎን በማድረግ ስለ አድዋ የጻፏቸው የተናገሯቸውን በመጠኑ ጠቀስ አድርገን እናልፋለን በቅርቡ አገዛዙ በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ላይ ያደረገውን ህገወጥ ጣልቃ ገብነት በመቃወም በግንባር ቀደምትነት ድምጿን ያሰማችው የእስልምና እምነት ተከታይ ና የአዲስ አበባ ዩኒቨርሲቲ መምህርና የአዲስ አበባ ምክር ቤት አባል የሆነችው ሀውለት አህመድ የአሸር ቤት ድራሲ አለምን የለወጡ ሶስት ክስተቶች በማለት ስለ አድዋድል ቀስ ያደረገችውና አስቀድማለን በአንድ ወቅት የታሪክ ፕሮፌሰር ዶክተር አልማው ክፍሌ ጽሁፍ ያቀረቡበትን መድረክ የመታደም እድል አግኝቼ ነበር ያለችው ሀውለት እናም አንድ የተናገሩት ነገር እስካሁን አስታውሳለሁ ዶክተር አልማው እንዳሉት በደቡብ አፍሪካ የሚገኝ አንድ ትልቅ ሙዚየም ሲጎበኙ በሙዚየም ውስጥ ትኩረታቸውን የሳበው አለምን የቀየሩ ሶስት ክስተቶች በሚል በጉል የተጻፈው ነበር አንደኛው ፋየር እሳት ሁለተኛው የኢንዱስትሪ አብዮት ኢንዱስትሪያል ሪቮሉሽን ሶስተኛው አድዋ ድል ዘ ቪክቶሪ ኦፍ አድዋ በሚል መቀመጡን በማስታወስ ይህ ቅደም ተከተል የጊዜ እንጂ የደረጃ አይደለም እሳት ሰዓት ሺ ዓመት ገደማ ኢንዱስትሪ ቤት 260 አመታት ገደማ እንዲሁም የአድዋድድ 127 ዓመት በማለት ሶስቱም ባለቤት አላቸው ባለቤቱም ባለድሉም የኢትዮጵያ ህዝብ ነው ድል መሪ ንጉስም ዳግማ ያጼ ምሊሊክ እምዬ ይባላሉ ለዛሬ ነጻነት ላበቁን ሰማዕት ለሆኑ በጦርነት ለተሳተፉም ለመሪውም ዘላለማዊ ክብር በማለት አስተያየቷን አስፍራለች የአድዋ ጀግኖች ልጆች በዛሬ ጊዜ በገዛ አገራቸው መድረሻ ያጡበትና ዘረኞች ነግሰው ዜጎች በገዛ አገራቸው መጤ የሆኑበት ሁለተኛና ሶስተኛ ዜጋ የወጣበት የቆረቆሮትን ከተማ እንዳይገቡ በያቅጣጫው ኦሮሞማ ክልከላ የሚያደርግበትና የአፓርታይድ ስርዓት ከማቆም አልፈው በማንነት ተኮር ጥቃት ጭፍጨፋ ተደፋፍረው ዜጎችን ለጅብ እየሰጡ ቤት እስከ ማፍረስ የሄዱበትን እርምጃ የታገሳቸውን ህዝብ አዶ አድልንም ለራሳቸው ለመዋል በራሳቸው የጥላቻ ትርክት ሳቢያ መሰረት የለሽና የታሪክ ሰነድ ዛሬም ድረስ ማቅረብ ያልቻሉበትን ዘረኛ ክሳቸውን ተገን አድርገው ስልጣንና ጊዜ ሰጠን ብለው የአድዋ ድል በአል በህግ በተደነገገው የዳግማ ያጼ ሊክ አድ አደባባይ እንዳይከበር ከማድረግ አልፈው አድዋን ከአብይ አመድ ጋር እኩል ለማወዳደር የሞከሩበት ጥጋብ ሳያንስ ህዝቡ በራሱ መንገድ የአድዋ ድልን እንዳያከብር በተደጋጋሚ ባለፈው አመት እንዳደረጉት ሁሉ ረብሻና ሁከታቸውን አጠናክረው ቀጥለዋል መከላከያን ጨምሮ በተለያዩ መስሪያ ቤቶች አድዋ ድልን ምክንያት በማድረግ የሚዘጋጁ ዝግጅቶች ላይ የዳግማ ያጼ ምሊሊክ ምስል እንዳየተጌጣይቱ ምስል እንዳይታይና በተቃራኒው የኦሮሞ ብሔር ተወላጅ ናቸው ያሏቸውን የባልቻ አባነፍሶን ፎቶግራፍ ከአብይ አህመድ ፎቶግራፍ ጋር እኩል በማድረግ ፖስተር በማሳተም የሚያደርጉት ቅስቀሳ ውስጥ ውስጡን ብቻ ሳይሆን በገሃድ ጭምር ተቃውሞ እያስከተለባቸው ሲሆን ይህንኑ ታሪክ ጠል እውነት ጠልና ዘረኛ ትርክታቸውን መሰረት ያደረገ እርምጃቸውን በኩራት ለመቀጠል መወሰናቸው በተቃራኒው ስለ አድዋ የሚቆረቆረው ነጻነት የሚገባውና የነፃነት ዋጋን የሚያውቀው ሁሉ እንዴት በአገር ውስጥ ፋሽስቶች እንዲህ ነጻነት አልባ በመሆን በገዛ አገሩ መጤ እየተባለ እስከ መቼ ድረስ ይቀጥላል ባለፉት ሁለት ዓመታት በላይ በዘረኛ የፖለቲካ እርምጃ ሳቢያ መድረሻ ያጡ ኢትዮጵያውያን ከዚህ በላይ እስከ መቼ ድረስ ይታገሳሉ የጎሳ ፖለቲካውን እንደ አገራዊ መፍትሄና የቡድን ስልጣናቸው ማስቀጣ ያደረጉት አብይና ጓዶቹ ኢትዮጵያ ኢትዮጵያ በማለት በአፋቸው መደልላቸው በተግባራቸው ራቁቱን ከቀረ በኋላ የጀመሩትን ብሽሽቅና ኢትዮጵያን የማፍረስ ኢትዮጵያዊነትን የማዳከምና የማጥቃት እርምጃቸውን አጠናክረው መቀጠላቸውን በሰሞኑ የአድዋ እንቅስቃሴ ዳግማ ጼ ሚሊልክና ቴጌ ጣይቶ የሌሉበት አድዋ ለማክበር መንደፋ የገጠማቸው ተቃውሞ ለዚህ ማሳያ ነው ከአሜን ባሻገር በማለት የነሱን የሐሰት ትርክት ጨምሮ የተለያዩ በስማሰማ በለው የሚነገሩ ታሪኮችን ጭምር ራቁታቸው በማስቀረት የጥላቻ ትርክታቸው መሰረታዊ የታሪክ ማስረጃ የሌለበትና የራሳቸውን የቡድን ፖለቲካ ፍላጎት ለማሳካት አገር በቅጡ መርተው ኢትዮጵያንን አስተባብረው አይሞከር የተባለውን ፋሽስት ጣሊያንን ተዋክተው ድል ያደረጉትን ዳግማ የአጼ መሪነታቸው ከኢትዮጵያ አልፎ የአድዋ ድልና ስኬቱ ለመላው ጥቁር ህዝቦች የነፃነት አርማ ሆኖ በሚያገለግልበት በዚህ ወቅት የአድዋን ድል ለማሳነስ ራሳቸውን ለማንጠራራት የሚያደርጉት እንቅስቃሴን እስከ መቼ ድረስ እንታገሳለን የሚለው ጥያቄ ጎልቶ እየተደመጠ ይገኛል ካሜን ባሻገር በሚለው መጽሐፉ ሐሰተኛ የታሪክ ትርክቶችን አፈር ያስገባው እቁ ገጣሚ በእውቀቱ ስዩም የቅኝ ግዛት ዳርዳርታው የታጩ ህዝቦችን የሰውነት መታዋቂያ መንጠቅ ነው በማለት የአድዋ ድል አስመልክቶ ዛሬ ያቀርበውን መጣጥፍ ጠቀስ አድርገን እናቀርባለን የአድዋ ድልን ከድንበር ለዋላዊነት ጋር አያይዘው መተንተን የተለመደ ነው ድሉ አነሰ በዛ የሚለው ጭቅጭቅ ከዚህ መሰረት ይፈልቃል በእኔ ግምት የአድዋ ድል ትልቅ ጭብጥ የሰውነት ክብር ይሰኛል ቀደምቶቻችን ወደ አድዋ የጋለቡት በግፍ የተነጠቁትን የሰውነት መተዋቂያ ለማለት መለስ ነው እንዲያውም ሰው መሆናቸውን በማያዳግም መንገድ ያረጋገጡት አድዋ ላይ ነው ማለት ይቻላል ወገኖቼ ሰው መሆንን ማረጋገጥ ቀላል ነገር ስላችሁ። አባቶቻችን ከአብሮፓውያን ጋር የሚጋሩትን ግን ደግሞ ከአውሮፓውያን ቀድሞ የሚያውቁትን ቅዱስ መጽሐፍ ጠቅሰው ሁላችንም የአዳም ልጆች ነን ይሉ ነበር እናም ያዳም ልጆች ነን ብለው የሚያምኑ ፈረንጆች ቢቸገሩ የሚደርሱላቸው ቢጠቁ የሚታደጓቸው ወንድሞቻቸው እንደሆኑ ያስቡ ነበር በእርግጥም የሃይማኖት አንድነት የቀለም ልዩነት ደምስሶ አዳማዊ ወንድማማችነት ያስገኘበት የዘመን ምዕራፍ ነበር ክርስቶፈር ደጋማ የተባለ የፖርቹጋል ነፍጠኛ ለኢትዮጵያ ደሙን ያፈሰሰው የማተብ አንድነት ስለ ስለገፋፋው ነው በማለት ታሪኩን አጣቅሶ ጽፏል በእውቀቱ በዚሁ ጽፉ አያይዞም ይሁን እንጂ በአንድ ወቅት የሚያገለግል የኑሮ ዋስትና በሌለው ዘመን አያገለግልም ሁላችንም ያዳም ልጆች ነን የሚለው የዝምድና ውል ከለታት አንድ ቀን የአገልግሎት ዘመኑ አለቀ በ1848 ተወልዶ በ1600 እንደ ጧፍ የተቃጠለው ጆርዳኖ ቡርኖ የተባለ የጣሊያን መናፍቅ ኢትዮጵያውያን ዳግም ልጆች አይደሉም ቅድመ አዳማውያን ናቸው እንጂ ብሎ ጻፈ በቡርኖ ዘመን ኢትዮጵያ የጥቁር ዘር ሁሉ የወልስሙ ነው ቅድመ አዳማዊ ማለት ደግሞ በአዳምነት ማድረግ ያልደረሰ ጅምር ፍጡር ማለት ነው ይህ አስተሳሰብ ጥቁሮች በእግዜር አምሳል የተፈጠሩ አይደሉም የሚል ድምዳሜ ላይ ያደርሳል ያለማለዘብ ያለመግለጽ ጥቁሮችን ከእንስሳትና ከእጽዋት ይመድባሉ ማለት ነው ነገሩ ይበልጥ የሚያስገርመን ይህንን አመለካከት ከጥንታውያን ግሪኮች ነባይ አመለካከት ጋር ስናመዛዝነው ነው ጥንታውያን ግሪኮች ጥቅሮችን ከአማልክት ጋር ያወዳድሯቸው እንደነበር ለመገንዘብ የሆሜርን ውዳሴ መስማት ይበቃል ሆሜር እንዲ ዘምራል በማለት ከሆሜር ጠቀስ አድርጎ አቅርቧል ይመከራለሁ ወጥሮ ስምንውላለሁ የጠላት ወዳጄ እናንተ ኢትዮጵያን ከሰው ዘሮች ሁሉ እንከን የሌላችሁ ከተንኮል ከክፋት ከሰው ድክመት ሁሉ ነጻ የሆናችሁ ከቶ ምን ይሆን የተፈጠራችሁ ምንድን ነው ባህርያችሁ እግዜር ትሆኑ ወይስ ሰው ናችሁ በማለት እቁ ደራሲ አዲስ አለማየው ከተረጎሙ ጠቀስ አድርገው አቅርበዋል ታዲያ በጥንታዊ ግሪኮች ሰውና አማልክት ተብለው የተጠረጠሩ ጥቁሮች በ17ባተኛው ክፍለ ዘመን ሰው ናቸው እንስሳ ተብለው ለምን ተጠረጠሩ የጥቁሮች ሰውነት መካድ ለምን አስፈለገ መልሱ ብዙም የተወሳሰብ አይደለም የቅኝ ግዛት ዳርዳርታው ልቅኝ የታጩ ህዝቦችን የሰውነት መታወቂያ መንጠቅ ነው በማለት ስለ አድዋ ድል ስኬት የሰውነት ማንነት የነፃነትን ዋጋ ጠቀስ ለማድረግ ሞክሯል ሰው በድንግል ተፈጥሮ መሰሉን ለማጥፋት ልቡና እጁ በቀላሉ አይታዘዙለትም ይህንን ለማድረግ በአፍራሽ ንድፈ ሀሳብ መታገዝ ይኖርበታል አውሮፓውያን ጥቁሮችን ጭፍጨፍጭፎ አገራቸውን ለመቀማት ከሰው ተራ አውጥቶ ከዋርካና በጥድ ተራ ማሰለፍ አስፈላጊ የሆኑ አግኝተውታል በአድዋ ድባቅ የተመታው የጣሊያን ቅኝ ወራሪ ኃይል ኢትዮጵያኑን ከማይገባቸው ማሳ ላይ የተሰማሩ ገመሬዎች አድርጎ ሳይቆጥራቸዋል ቀረም የጣሊያኑ ጀኔራል ባሪያ ቴሪ መሰለኝ በጦርነቱ ዜማ ምን ይልክን በቀፎ አስገብቼ ያበረክትላችኋለሁ ብሎ ለሮማውያን ወንድሞቹ መጎረሩ በአእምሮ ውስጥ የነበረውን ምስል ምን እንደነበር ፍንጭ ይሰጠናል መትረየስ ጠመዱ አሉ በርከክ በርከክ አውሬ መስያቸው ከሰው መወለዴን ማን በነገራቸው እያሉ አበው ማቅራራታቸውን እየጠቀሰ ታዲያ አባቶቻችን እንዲህ በአደባባይ የተነጠቁትን የሰውነት ክብር ለማስመለስ ከፍልሚያ ውጪ ምን አማራጭ ነበራቸው ፓትሪክ ሄነሪ የተባለው የአሜሪካ አርበኛ ነፃነቴን ወይም ሞቴን ወዲህ በሉ ብሎ በአሜሪካ ተራራዎች ላይ ከመ ሲጮሁ 100 ዓመት አስቀድሞ ኢትዮጵያን የይስ መዊት በክብር መሃዩ በሐሳር በውርደት ከመኖር በክብር በሞት ይሻላል የሚለው መፈክር ያውቁት ነበር የሰርጸ ድንግል ዜና መዋልን ተመልከቱ በማለት በውቀቱ ጠቀስ አድርጓል አባቶቻችን አይን ያጠፋውን አይኑን በለው የሚለውን ኦሪታዊ ህግ ለአድዋ ዜማ ተስማሚ የሆነው አግኝተውታል እንደ ሰው ያልቆጠራቸውን ጥላት እንደ ሰው ሊቆጥሩት አልፈለጉም አጼ ምኒሊክ በጦር አዋጃቸው እኔም ያገሬን ከብት ማለቅ የሰውን መድከም አይቼ ዝም ብለው ደግሞ እያለፈ እንደ ፍልፈል መሬት ይቆፍር ጀምራሉ በዚህ ንግግር ውስጥ ያለው ትልቅ ነገር ጣሊያኑ እንደ ፍልፈል መታየቱን ነው አጤ ምኒሊክ የሀገራቸው ወታደር ለወራሪው ሰብአዊ ዝምድና ተሰምቶት እንዲሳሳለት አልፈለጉም በጦርነት ወቅት በተመሳሳይ መልኩ ወራሪ ወደ አውሬነት የመለወጥ የስነ ልቦና ቅኝት የነበረ ይመስለኛል ለምሳሌ በመቀሌ ጦርነት ዋዜማ ራስ አሉላ በተገኙበት ጉባኤ ቀኝ አዝማች በሻህ ጣሊያኑን በዜግነት ስሙ መጥራት ሳያስፈልጋቸው በሾተል እየቀነሰን በግንቡ ውስጥ እንደ አይጥ እንፈጀዋለን ሲሉ መሰማ ህወሀቱን በጅሮን ተክለሐዋርያት በግለ ታሪካቸው የዘገቡትንም ጠቀስ አድርጓል ታሪክ በሰፈሩት ቁና ይሰፍራል ጣሊያኖች ከሰው ተራ ወጥተው በፍልፈልና በአይጥ ሰልፍ ውስጥ ገብተው ለልቂት ተመቻቹ አዎ ውርደት እንደ ተስቦ ነው ወደ አዋራጁም ይጋባል በማለት ወታደር ባለመሆነ የጦርነቱን ውሎ ማተት አያምርብኝም ያም ሆኖ የአድዋ ድል ዛሬ ብርቅ በሆኑ ብን ሁለት እሴቶች ረዴት የተገኘ ይመስለኛል። እኒህ ሁለት እሴቶች መተባበርና መደማመጥ ናቸው ጣሊያኖቹ በጊዜ ወደ ጦርነት ሲገቡ ተስፋቸውን የጣሉት በመድፍና በጠመንጃው ሳይሆን ኢትዮጵያን ዝነኛ በነበሩበት የውስጥ መቆራቆስ ላይ ነው የትግራይ ቅልጥም ሲመታ ሸዋ ያነክሳል ብለው አላሰቡም በእርግጥም በክፍለ ሀገሮች ውስጥ የተለያዩ ሽኮቻዎች ነበሩ እኒህ ሽኩቻዎች አስረስቶ ኢትዮጵያንን ሁሉ ለአንድ ዓላማ ማሰለፍ ምን ይልክነትን ይጠይቃል መደማመጥ ያልኩትን ላሳይ አባ ዳኘው ከዛሬው የስሙላ ፓርላማችን በተሻለ ሁኔታ ለልዩነቶች ቦታ የሚሰጥ ተንቀሳቃሽ ምክር ቤት በጦርነቱ ወቅት መፍጠር ችለዋል ጸሐፊ ትእዛዝ ገብረስላሴ በውጊያ ዜማ የነበረውን

አጼ ምኒሊክ በበነጋው ሰራዊቱን የቀኙን በቀኝ የግራውን በግራ አሰልፈው ነጋሪትን እያስመቱ ወደ እሱ ተጓዙ ኢጣሊያኖችም ዘበኛው ሲመጣ ባዩ ጊዜ ተመልሰው ወደ እርዳቸው ገብተው ተኙ ከዚህ በኋላ ሰራዊቱም እንደ ኤሊስ ስንመጣበት ከድንጋይ ይገባል ስንመለስ ይመጣል እንዲህ አርጎ ለሚጫወትብን ነውን ብሎ እጅግ አጥብቆ ተናደደ መኳንንቶንችም ተሰባስበው ከዚህ ሰፍረን አድረን በማለዳ እዚያው ካሉበት ከርዱ ድረስ ሄደን እንዋጋለን ብለው መከሩ ንጉሰ ነገስቱ እሺ ብለው ድንኳኑን ለማስመጣት አዘዙ ይህ ምክር ካለቀ በኋላ የትግሬው ገዢ ራስ መንገሻ ተሰልፎ በፈረስ ሆኖ መጣ እሱም ይህ ምክር እንዳለቀ ባየ ጊዜ አንድ ነገር ልናገር ይፈቀድልኝ ብሎ ንጉሠ ነገሥቱን ቀርቦ እንዲህ አለ እንደ ተርታ ነገር ካልሆነ ስፍራ ሄደን ልናስፈጀው ነውን አለ ይህ ምክር የተስማማ ምክር ሆነ አጼ ሚኒሊክም ተመልሰው ከድንኳኗ ከገቡ በኋላ እንዲያሉ አሉ እንግዲህ ከሰፈሬ ወጥቶ ተኩስ አልጀመረ በአይኔ ካላየውት ተሰልፌ አልወጣም በማለት የሰጡትን አስተያየት ጸሐፌ ትእዛዝ ያቀረቡትን ዘገባ ወደ መናዊ የአማርኛ አሳጥሬ ላዛውረው ያለው በእውቀቱ ስዩም ርዕሰ ብሔር ምኒሊክ ሰራዊታቸውን እየመሩ ወደፊት ሲገሰግሱ የጣሊያን ሰራዊት ስልታዊ ማፈግፈግ አድርጎ ወደ ምሽጉ ገባ ምኒሊክ በቀጣዩ ስትራቴጂ ላይ ለመወያየት አስቸኳይ ስብሰባ ጠሩ በስብሰባ ላይ ወደ ጥላት ምሽግ ሄደን ዋጋ የሚል ሀሳብ ቀርቦ በአብላጫ ድምፅ ጸደቀ ምኒሊክም በብዙሃኑ ተሰብሳቢ የቀረበውን ሀሳብ ለማስፈጸም ተዘጋጁ ይሁን እንጂ ጀኔራል መንገሻ ዮሀንስ ዘግይቶ ስብሰባውን ከተቀላቀለ በኋላ ምሽግ ድረስ ሄዶ መዋጋት በወገን ጦር ላይ ጉዳት ያስከትላል ብሎ መከራከር ምንልክም ምን ይልክም እንዴ አንዴ ያለው ውሳኔ ካልጣመህ በሊማሊሞ በኩል ማቋረጥ ትችላለህ ብለው ሳያሸማቅቁት ሀሳቡን እንዲጤን አደረጉለት ሀሳቡ በድምፅ ብልጫ ጸደቀ በድምፅ ብልጫ ያልሁት ይህ ምክር የተስማማ ምክር ሆነ የሚለውን የጸሐፊ ትእዛዝ አማርኛ ትርጓሜ ነው በማለት በእውቀቱ ስዩም የነበረውን ሁኔታ በራሱ አማርኛ ጭምር ጠቀስ አድርጎታል እንደተመለከተው አጤ ምኒሊክ ልዩ ልዩ ሀሳቦችን ለማዳመጥና ና ወዳድረው የነጠረውን ሀሳብ ለማስፈጸም ዝግጁ ነበሩ በአራት ነጥብ የታጠረ ግትርነት አልነበረባቸውም ሾፐንሐወር የተባለው የጀርመን አገር ፍላስፋ ካድዋ አምስት ዓመት አስቀድሞ ከጥንት ግብፃውያንና ከህንዶች ውጭ ያለው ታላቅ የስልጣኔ ፍሬ ሁሉ በነጮች ጥረት ውጤት ነው ከጥቁር ህዝቦች መካከል እንኳን የገዢነት ስልጣን የሚይዙት በቀለም ፈካ ያሉት ናቸው ብሎ ነበር የአጤ ምኒሊክ ፊት ይህንን ንድፈ ሀሳብ በይፋ ለማስተባበል የተፈጠረ አይመስልም በማለት በጥያቄ ጭምር በማንሳት የቅኝ ግዛት ዳርዳርታው ለቅኝ የታጩ ህዝቦችን የሰውነት መታወቂያ መንጠቅ የነበረበትንና አድዋ ግን ሰውነትን ያስከበረ ጥቁር ከነጭ እኩል ብቻ ሳይሆን ነጭን ወቅቶ ማሸነፍ እንደሚችል ያሳየና በርካታ በቅኝ ግዛት ውስጥ የነበሩ ጥቁር ህዝቦችን ነጻ ያወጣ መሆኑን ለማሳየት ሞክረዋል በምኖርበት አሜሪካ በዚህ የካቲቶር የሚከበረውን የጥቁሮች ወርን ምክንያት በማድረግ አድዋ በአሜሪካ ለሚገኙ ጥቁሮችም ሆነ በሌሎች አለማት ለሚገኙ ጥቁሮች የነፃነት እንቅስቃሴ ቀንዲል ሆኖ ፋናወጊ ሆነ አድዋ ስንቃቸው አድዋ ሞራላቸው አድዋ ነጭ በጥቁር መሸነፍ እንደሚችል ያሳየ የብዙዎችን ከባርነት ነጻ ያወጣ እርምጃ በመሆኑ ዛሬ በበርካታ አፍሪካውያን አገሮች አድዋ ላይ የተውለበለበችው ባንዲራ ባለፉት 32 ዓመታት በህዋትና ኦሆዲድ ዘረኛ ገዢዎች አማካኝነት ስትብ ጠለጠል ብትቆይም በርካታ አፍሪካውያን ግን የኢትዮጵያን ሰንደቅ ዓላማ ቀለሞች በመቀበል ለነፃነት ያደረጉት እንቅስቃሴ ተከትሎ ነጻ ከወጡ በኋላ የአገራቸው ባንዲራ አድርገው መቀበላቸው በተለያዩ አፍሪካ ሀገራትና አለማት በዳግማ ያፄ ምሊሊክ ስም የተሰየሙ መንገዶች ምግብ ቤቶች የተለያዩ ጋለሪዎች ጭምር የሚገኙ ሲሆን ሩቅ በኬንያና ጅቡቲ ያለውን እንኳን ለዚህ ጠቀስ ማድረግ ይገባል በተለያዩ መገናኛ ብዙሀን የቀረቡ ዘገባዎችን አጣምሮ ታዘብ አራጋው የአድ አድልን አስመልክቶ ያቀረበው ጽሁፍ መካከል የተወሰነውን ጠቀስ አድርገን ለማቅረብ እንሞክራለን የካቲት ከወራት አድዋ ከመቼት ኢትዮጵያ ከሀገርና አርበኞች ከወታደር የዚህን ሚዛን የሳተ ጨቋኝ ተጨቋኝ የቅኝ ግዛት ትርክት ዘዋሪዎች የመሆን እድል አግኝተዋል ነጭ በጥቁር ክላሽ በበትር እንደሚረቱ አለም ሊመለከት ጊዜው ደርሷል የመላው አለም ጥቁር ህዝቦች እንባ ሊታበስ የትቢተኞች ትቢት ሊተነፍስ አለም ጄኔራል ባራቶሪን ቀይ መስመር ማለፍ ብቻ ትጠብቃለች የጦርነቱ ድል ካውደ ውጊያ ፍልሜ ያለፈ የስነ ልቦና ልዕልናና የይቻላል መንፈስ የሚያጎናጽፍ ተአምረኛና ተጠባቂ ክስተት ነበር የለም ጥቁር ህዝቦች በሀገራቸውም ሆነ ከሀገራቸው ውጪ እንደ ሙሉ ሰው የማይታዩበት ዘመን ትናንት ነበር የቆዳ ቀለም የመደብ ልዩነት የፈጠረበት ጊዜ ሩቅ አልነበረም ጥቁርና ነጭ በተፈጥሯቸው የሰው ልጅ ቢሆኑም ዘር የፈጠረው የበላይና የበታች አስተሳሰብ አንድ ባቡር ውስጥ አብሮ መጓዝ የሚከለክል በአንድ ወንበር መቀመጥ እንደ ወንጀል ወንጌል የሚያስቆጥርበት ጊዜ የቅርብ ጊዜ ትዝታ ነው የችግሩን መክፋት የበደሉን መስፋት ከሚያመለክቱት ጉዳዮች መካከል አንዱ የጥቁሮችና የነጮች በሚል የተለዩ የሃይማኖት ተቋማት መኖራቸው ነበር አለማዊውን ህይወት ንቀው ሰማያዊን አለም ናፍቀው መንፈሳዊነትን የሚሰብኩት የእምነት ተቋማት በቆዳ ቀለም ልዩነት ፍጡሯንን ለይተው ሲመለከቱ ማየት አሳዛኝ ሁነት ነበር ጻድቅ የማመንና በጎ የመስራት ውጤት ሳይሆን ጥቁር ወይም ነጭ ሆኖ የመፈጠር ምስጢር ተደርጎም ተሰብኳል ጥቁሮች የጨለም አለም ተምሳሌት ተደርገው ሲቀርቡ ነጮ ደግሞ ደግሞ የመጻዩ ብሩ ጊዜ ምሳሌዎችና የችግር ሁሉ መፍትሄ እንደሆኑ ተደርጎ ተስለዋል ይህንን ክስተት የሚዘውር አስተምሮተውን የሚቀይር ተአምር ከአድዋ ድል ብስራት በቀር ምድራዊ ሀይል አልነበረም የአድዋ ድል የምኒሊክ ገድል ለኢትዮጵያን ከኢትዮጵያን የተቸረ ተጋድሎ ብቻ ሳይሆን በሂደት የዓለም ጥቁር ህዝቦች የባርነት ቀንበር ታሪክ አድርጎ ያራገፈ ክስተት ተደርጎ ይወሰዳል በማለት ጠቀስ አድርጎታል ከበርሊን ኮንፈረንስ አስቀድሞ ከ መቶ ዓመታት በላይ አፍሪካዊቷ ሀገር ደቡብ አፍሪካ አፓርታይድ በተሰኘ የባርነት ነበር የመከራ ዘመንን እየተጋተች ኖራለች ከኢትዮጵያ በስተቀር በርካቶቹ አፍሪካውያን ሀገሮች ከቅኝ ግዛት ዘመን ቀድሞ ባርነት ተጭኖባቸው ቆይተዋል ባርነትን ለመታገል ከግለሰቦች በስተቀር እንደ ሀገር የቆመ ግን ከኢትዮጵያ በፊት አልነበረም ውቁ የታሪክ ተመራማሪና ጸሐፊ ፕሮፌሰር ሪቻርድ ፓንክረስት ኢትዮጵያ የአፍሪካ ሀገራት የነፃነት ገጸ በረከትናት ማለታቸው ለዚህ ነበር ሲል ጠቀስ አድርጎታል ከአድዋ ድል ባሻገር የካቲት ለምን የነፃነት ወር ተብሎ ተሰየመ አድዋ የወረሃ የካቲት የድል ብስራት ዜና አደመቀው እንጂ ሌላም ተሻጋሪ ትግል አበርክቶች አሉት የካቲት ስለ ነፃነት አብዮተኛ ወር ነው

ቱብማን እስከ ማርቲን ሉተር ኪንግ ጁኒየር እስከ ሮዛ ፓርክስ እና ሌሎችም ጥቁር ፖለቲከኞችን የማህበረሰብ አንቄዎችን ተራማጆችና የሰብዊ መብት ተሟጋቾችን ትግል ለመዘከር በየአመቱ ወረሃይ የካቲት የጥቁሮች ታሪካዊ ወር ተደርጎ ይከበራል በማለት ጠቀስ አድርጎ በተለይ የጥቁሮች ህዝቦች የእጅ ስራ ውጤት በሆነችው አሜሪካ ከ150 ዓመታት በላይ በዘር ፖለቲካ በታመሰች ካናዳ ና ራሳቸውን የተለየ ዝርያ ያላቸው የዓለም ህዝቦች አድርገው ይመለከቱ በነበሩት ጀርመኖች ዘንድ የጥቁሮች ታሪካዊ በተለየ መልኩ እየተከበረ ያልፋል የጥቁሮች ወር እንዲከበር ለመጀመሪያ ጊዜ ሀሳቡ የቀረበው በእውቁ የታሪክ ሙር ካርተር ጂ ውድሰን አማካኝነት እንደ ኤሮፓውያን ዘመን አቆጣጠር በ1926 እንደነበር ይነገራል ሀሳቡ የቀረበበት ምክንያትም የጥቁር ህዝብ የነፃነት ተጋድሎ ታሪክን ለመዘከርና አሜሪካ ለጥቁር አፍሪካውያን ያላትን ክብር እንድታረጋግጥ ከማሰብ የመነጨ እንደነበርም ጠቀስ አድርጎታል ጸሐፊው አያይዞም የካቲት የጥቁሮች ታሪካዊ ወር ሆኖ እንዲከበር የተመረጠበት ምክንያትም በተለይም በአሜሪካ ሁለት አበይት ክስተቶች ነበሩ የመጀመሪያው ጉዳይ በ1863 የነፃነት አዋጅ በፕሬዚዳንት አብርሃም ሊንከን የተፈረመው በወራ የካቲት በመሆኑ ነው ሁለተኛው ደግሞ በ16ኛው አሜሪካ ፕሬዚዳንት አብርሃም ሊንከን ና አፍሪካ አሜሪካዊት አንደበተርቱ የማህበራዊ ለውጦች አቀንቃኙ ጸሐፊ ተራማጁ ና ተወዳጁ ፍሬደሪክ ዳግላስ የተወለደበትን ወር የካቲትን ለመዘከር ያለመ እንደሆነ እንደሚነገር ታሪኩን አስታውሶ ጠቀስ አድርጓል የጥቁር ህዝብ ታሪክ የአሜሪካም ታሪክ ነው የሚሉ የዓለም ጥቁር ህዝብ ሰብአዊ መብት ታጋዮች መበራከትና መበርታት የኋላ ኋላ እያየለ መምጣት የካርተር ጂ ውድሰን የጥቁሮች ታሪካዊ ወር ክብረ በአልም ከግማሽ ምት ዓመት በኋላ በአሜሪካ ህጋዊ እውቅናና ሰውነት ማግኘቱን እንደ ኤሮፓ አቆጣጠር በ976 በፕሬዚዳንት ጆናልድ ፎርድ መሪነት ወራ የካቲት በአሜሪካ የጥቁሮች ታሪካዊ ወር መሆኑ እውቅና የተሰጠበት ሂደትንም አስታውሷል ላለፉት 47 ዓመታት በአለም ዙሪያ የካቲት የጥቁሮች ታሪካዊ ወር ሆኖ እንደተከበረ ቀጥሏል ዘንድሮም የጥቁር ህዝብ ነጻነት በሚል መሪ ሀሳብ በመለው ዓለም ይታሰባል አስከፊው ዘርንና የቆዳ ቀለምን መሰረት ያደረገው ጭቆና ከበርካታ ውረጥ ውጣ ውረድ በኋላ ቢከስምም ዛሬም ድረስ የዓለም ጥቁር ህዝብ ከዘረኝነት ሙሉ ነፃ ሆኗል ተብሎ አይታሰብም መልኩን እየቀየረ ከስፖርት ሜዳ እስከ ፍትህ አደባባዮች የሚስተዋለውን የጥቁር ህዝብ ጥቃት የዘር ፖለቲካ ፈጽሞ ለማክሰም ጥቁሮች ጽናት ባለው መልኩ መታገል እንዳለባቸው ያሳስባል አሁንም ድረስ ጣሊያን በዘራችው የዘር ፖለቲካ ዋጋ እየከፈለችና መከራ እያጨደች ያለችው ኢትዮጵያ ዳግም ለዘር በሽታ ፈውስ ተሆን ዘንድ ተስፋ እናደርጋለን በማለት አልጀዚራ ሮይተርስ ሂስትሪ ዶትኮምን መሰረት ያደረገው ታዘበ አራጋው ለአሚኮ ያዘጋጀው ታሪክ ጠቀስ ጽሁፍ አብራርቷል ሰሞኑን በየትያትር ቤቶቹ ዳግማ የጼ ና ቴጌ ጣይቱን የሚወክሉ ገጸ ባህርያት ጭምር እንዳይደረጉና ከጼ ሚኒሊክ ና ጣይቱ ውጪ ቲያትር ለመስራት ያቀዱ የአብይና ጓዶቹ ዘረኛ እርምጃን ተከትሎ ወግድ ያሉ የጥበብ ባለሙያዎች ተቃውሞን በማሰማት ሳያወዱ በግዳቸው እንዲሳተፉ ቢያደርግም መንገድ ለመንገድ የዳግማ የጼ ሚኒሊክ ና የተጌ ጣይቱን ትሸርት ለበሳችሁ አረንጓዴ ቢጫ አደረጋችሁ የሚለው አ የአፓርታይድ አገዛዙ እርምጃና ተጽዕኖ ግን ዛሬም በአዲስ አበባ ጨምሮ በተለያዩ አካባቢዎች በተለይም በኦሮሚያ ክልል ዳግማ ያጼ ምኒልክን ምስል መያዝ የአድዋ ድልን መዘከር ቅንጦት የሆነበትና የጥላቻ ትርክታቸውን ወደ ቂም አሳድገው መሰረተቢስ ክሳቸውን አድዋ በመጣ ቁጥር ተግባራዊ ለማድረግ የሚንቀሳቀሱበትና በረሃብ እየጠበሱት ያለውን ህዝብ በጥላቻ ከፋፍለው በሌላው ላይ አስነስተው ታሪክና ድል እንዳመጡለት ሁሉ ታሪክ ተሻምተው ታሪክ ሰርቀው የአድዋ ጀግኖች በአንድነት ብሔር ቋንቋ ሃይማኖትና ጎሳ ሳይለያቸው ዘረኛው ከፋፋውን ጣሊያን ወቅተው ጥቁር ከነጭ እኩል መሆኑን ብቻ ሳይሆን ጥቁር ነጭን ወቅቱ ያሸነፈበት ተአምራዊ ድል መሆኑን ያስመሰከሩበት አለም አቀፍ ድልን ለማጥላላት የሚያደርጉትን ሙከራ እንዲያበቃ የአደዋ ጀግኖች ልጅ በተዋረደ ሁኔታ በገዛ አገሩ መጤ እየተባለ የሚጨፈጨፍበት የሚሳደድበት የአፓርታይድ አገዛዝ በተረኛው የኦሮማ አገዛዝ ተመስርቶ ኬላ ቆሞ አዲስ አበባ ትገባም እየተባለ የሚሳደድበት የሚዋረድበት ማንነት ተኮር ጥቃቱ አልበቃ ብሎ ማንነት ተኮር ቤት እስከ ማፍረስ የደረሱበትን እርምጃ በማየት እሁን አድዋን የምናከብር ከሆነ እሁን የአድዋ መንፈስ የነፃነት መንፈስ ካለን ኢትዮጵያን እንዴት ነፃነታችን ለእነዚህ ዘረኞች አሳልፈን እስከ መቼ ድረስ በገዛ ሀገራችን በባርነት እኖራለን የሚለው ግን የጋራ ጥያቄ የጋራ ምላሽ የሚፈልግና እነዚህን ዘረኞች በቃችሁ ማለት ጊዜው አሁን መሆኑን አድዋን መዘከር ዘረኞቹን ለመገርሰስ በጋራ መነሳት ጭምር ቃል የምንገባበት ቀን እንዲሆን ለየራሳችን ጥሪ እየቀረበ ይገኛል እናንተስ 127ኛውን የአድዋ ድል በዓል ምክንያት በማድረግ አገር ቤት የአብይና ጓዶቹ አገዛዝ እየፈጠረ ያለውን ንትርክ የአድዋ መሪዎችን ለማጥላላት የሚያደርጉት ዘረኛ እርምጃና አድዋ ያመጣልን ነጻነት እውን ዛሬ በአገራችን እንደ ሰው ተከብረን እንኖራለን ለሚለው ጥያቄ የበኩላችሁን አስተያየት ስጡ ተወያዩበት በድጋሚ እንኳን ለ127 የአድዋ ድል ባላደረሳችሁ አደረሰን ስታደምጡን ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ድረሳችሁ የህብር ሬዲዮ ኦፊሻል ሴቱ ቻናላችንን ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን ላይክ በማድረግ ሼር በማድረግ አስተያየቶቻችሁን በመስጠት አብሮነታችሁ እንድትገልጹ በአክብሮት እንጠይቃለን በድጋሚ እናመሰግናለን ጤና ይስጥልን ቸርንቆይ የሰው መናዲ ሰበዝ ይመሳል ያልተፈጠረ ነገር ይመሳል ሀገሩን ሽቶ ሀገር ይገዛል